ድሮ 13 ግርግር ነው እንጂ ሰለ ግርግር አለ እንዴ? እቺ ነገር ፖለቲካ ነች ተቀብልልና ፍልክ ማለት ሳይቻል አይቀርም። ያው የመጀመሪያ ውበት እኛ ልጆች ነው ሴት ወንዱ ወንዱን እንኳን እንተውና ሴቶቹ በጣም ወደኋላ እጅ ራሴን ሳስበው እኔ የቀየረኝ ህንድ ፊልም ነው ብዬ ነው ማስበው። ጀብደኛ እንደሆን ማለት ህንድ ፊልም ሁሉ ጊዜ አይታችሁ እንደሆነ አክተሩ አይሞትም አይደል? እሱ ወዲያ በጣም ምርጥ ከሚባሉት አንዷ ነች። ቃል ኪዳኑ ቀበሩ ጫ ለቃል ሳይሆ በርካታ ፊልሞችን ሰርቷል። አመለ ሽጋ ነው ያልሰራው የለም። ትሩት ሰወዳ መስፈን ኃይለ ኢየሱስ ቀጭሩ ሁሉንም በመውደድ እጅግ አገራችን ውስጥ አሉ ከሚባሉት ውስጥ አንዱ ከትልልቆቹ እስካሁን ድረስ በመስራት ጀግና ከሚባሉት እጅግ ምርጡ ወደ መድረክ ጋብዘና ከዛ የዛሬ ብዙ ተወንግዳችን ይሆን የሀገራችን ሱፐር አርቲስት እንዲሁ አትሌት የዚህ ባለቤት ለፕሮዲሰሮች 55% ክፍያ በመክፈል ብዙዎችን የሚያኮራው ሻለቃ አትሌት ኃይሌ ገብረስላሴ ወደ እዚህንም ትፈልግ ይከራው አይፋርዱስታና ዘኞስ ቀጥ እንዲሁን ያንቺ እንዳለስ አንዴ ነው ነው ይከራው አንተ ትከራው ከዚህ ውጪ ልል የምችለው ምንም ነገር ቢለው ጎበጎ ነገሮችን እና ያለን ከፍ ትበልልን አውሮፕላን ላይ ነበር ኢትዮጵያ አየር መንገድ አዎቻው አሁንም ይሄም እናየዋለን። ድሮ 13 ግርግር ነው እንጂ ሰለ ግርግር አለ እንዴ? እቺ ነገር ፖለቲካ ነች ተቀብልልና ፍልክ ማለት ሳይቻል አይቀርም። ለነገሩ ጥሩ ነው በእውነት። አንዳንድ ጊዜ እኔ እንደው እስቲ አንድ ነገር ለመናገር የምፈልገው ዛሬ ከተቀመጥኩ ስለ ፊልም እኔ ምን አሎቻችሁ እንግዲህ መቼስ ሁላችሁም እዚህ ውስጥ ያላችሁ የዚህ ባለሙያዎች ናችሁ። መቼስ ሳታውቁት አቀርም ዓለምን በሙሉ በእውነት ቀየረ ይሄ ሙያ ይመስለኛል። በሌላው ዓለም እጅግ በጣም የሰፋ ነው። ትልቁ ችግር
እኛ ጋር ምን አለ መሰላችሁ በጣም ጎበዝ የሚያርሰው ገበሬ ይሄድ ይሄድና አይሱዙ ነው እንጂ የሚገዛው ትራክተር አይገዛም። ቸካላችሁታል? ለምን እንደሆነ ታውቃላችሁ? በግብርና ያዛልቅ ብሎ ስለሚያስብ ነው። እኛም ጋር ትንሽ አሁን ይሄ አርቱ ጉዳይ ላይ ብዙ ዳይሬክተሮች የነበሩ ብዙ ፊልም ሜከሮች ነበሩ እጥፍ ይላሉ። እና አንድ ነገር መቼስ ሳታውቁት አልቀራችሁም፣ ኢትዮጵያ ውስጥ ፊልም ከሚሰራባቸው በቀደምት ቦታ የሚቀመጡት ኢትዮጵያኖች ናቸው። በምን በምን እንደሆነ ታውቃላችሁ? ያው የመጀመሪያ ውበት። እኛ ልጆች ይኸው ሴት ወንዱ ወንዱን እንኳን እንተውና ሴቶቹ በጣም አሁን ህንድ ፊልም ሰራው ትላለች እንዴ? በቂቷ ቁጭ አረገቻቸው የኛ ልጆች ናቸው አይደል? ይሄ ማወቅ አለብን። አንድ ሌላ ደግሞ የተፈጥሮ አቀማመጡ የሀገሪቷ የላንድስኬፕ የሚታወቁት እኛ ሀገር አሜሪካ የሌለ እኛ ሀገር አለ። ለምሳሌ አለ አሜሪካን ሀገር ጎጆ ቤት የለም፣ ሳር ቤት የለም። እኛ ሀገር ግን አለ። እኛ ሀገር እኮ ሁሉም አይነት ሶሳይቲ ድሮ ስትማሩ የነበረው የስርዓተ ማህበር ማነው ከጀምሮ እስከ ባሪያው አሳዳሪ እስከ ፊውዳሉ እስከ ካፒታሊዝሙ ምናምን አለ አይደል? ሁሉም ስርዓተ ማህበር እዚህ ያለ አይመስላችሁም? ኢትዮጵያ ውስጥ አንዳንድ ቦታ ይሄን ኑሮ አለ እንዴ ብላችሁ ትላላችሁ። ዓለም በሙሉ ይሄንን ለማየት ጓጓል። ኢትዮጵያ ደግሞ ወደኋላ በሺህ ዓመት ወደፊት ደግሞ በዚህ እንደውም አንዳንድ ቦታ በሚገርማችሁ ሁኔታ አሜሪካና አውሮፓ የማይኖሩትን ህይወት እየኖረ ያለ ኢትዮጵያ ውስጥ ይመስለኛል። ስፓኑ ሰፊ ነው። በዚህ ውስጥ ብዙ ነገሮች መጫወት ይቻላል፣ ብዙ ፊልሞችን መስራት ይቻላል። ፕሊዝ እኔ እግረ መንገዴን ለራሴ ነው የምሰብከው፣ ፊልም ስሩ ብለው አይደለም። አዳሉ እንኳን አሳጥራ ዝም አለች አውቃ ነው። እና ለማንኛውም ፕሊስ ባካችሁን ኢቭን እንደው ፊልም ለሚሰራው ብቻ ሳይሆን ለተመልካችሁ ህይወታችሁን በዛ ውስጥ ታገኙታላችሁ፣ ትማሩበታላችሁ። የምትጠይቁት ነገር ብዙ ነገር ይኖራል። አንዳንድ ጊዜ በፊልም ውስጥ አስቀድማችሁ የምትጠነቀቁት ነገር ምክንያቱም ፊልም አንድ ፊልም ሲሰራ ያው የጋድ አለሙን እንትን ነው አይደለም ያንጸባርቀው። በህይወታችሁ ደግሞ አንድ ፊልም ካየ በኋላ በዚህ ፊልም ውስጥ ይህንን ነገር ስላየው በእኔ ላይ ይህ እኮ ሊደርስ ይችላል በሚለው ታሳቢነት ብዙ ነገር መማር ይቻላል። እኔ ወደኋላ እጅ ራሴን ሳስበው እኔ የቀየረኝ የህንድ ፊልም ነው ብዬ ነው የማስበው። ጀብደኛ እንደሆን ማለት ህንድ ፊልም ሁሉ ጊዜ አይታችሁ እንደሆነ አክተሩ አይሞትም አይደል? እሱ ወዲያ እና በቃ ሁሌ የህንድ ፊልም ድሮ 50 ሳንቲም ነበረ እና በ50 ሳንቲም ህንድ ፊልም እና ቻይና ፊልም አይችል እገባለሁ ቤቴ። 50 ሳንቲም አላጣም። ገጠር ነኝ፣ ገጠር ነው አለ ልባሉ ተደብቄ ለፊልም ብዬ አልመጣም። ከሳስ ስማር ትምህርት ቤቴ ካረፈድኩ አስተማሪ ተገርፌ ከምገባ 50 ሳንቲም ካለኝ ፊልም ቤት ገብቼ 11 ቆይቼ ከተማሪዎች ጋር ደብተር ይዤ እወጣለሁ። ቶኒቲንግ የሚያስቸግረኝ ምንድን ነው? ቀሪ ሲበዛብኝ ወላጅ አጣ ነው። ምንም ችግር የለ፣ አካባቢ ሰው ሁሉም ወላጅ ነው። ባንክ ድልድይ ላለው እገላገላለሁ። ስለዚህ ምናግራችሁ ባካችሁ ፊልም የኮንግራጁሌሽን እንደ ሁላችሁም እዚህ ባለሙያዎች አላችሁ። በጣም ደግሞ የምንወዳችሁ ባለሙያዎች ናቸው ሁላችሁ። በጣም ነው የምንወዳችኋለን። ሪሊ አሁንማ አንዳንድ ጊዜ ስራ ሆኗል እኛ ፊልም ማየት እኛ እስካየን ድረስ እናንተ ፕሮዲውስ አድርጉ። ኦፍኮርስ ይቺ ኮቪድ የነበረች ጊዜ መገጫገጭ ነበረች፣ ኦልሬዲ ሂስትሪ ሆኗል። አሁን ያው ከዚህ በኋላ መጠጋጋት እንደፈለገው ይቻላል፣ ምንም አትጠራጠሩ። አሁንም ኮንግራጁሌሽን። ሌላ አስረኛውን ፊልም በቅርብ እንትን እንላለን። ያው ግርግር አትፍጠሩ። እንግዲህ ሰኔ ሐምሌ ነው ለነገሩ፣ ችግር የለም። ሐምሌ ላይ ይፈቀዳል አይደል? የሰኔ ግርግር ስለተባለ ኮንግራጁሌሽን። በጣም የማመሰግነው ስላበዛው በጣም ይቅርታ። ዓለም ሲኒማ ከዚህ በመቀጠል ወደ ክሩ ነው የምንሄደው። ዳዊት አሸናፊ መብራት ዓለም ሲኒማ ኤልያስ። ዳዊት አሸናፊ መብራት ቃል ኪዳን መስፍን ኮንቲኒቲና አልባሳት ቃል ኪዳን መስፍን
ሚኪ ጸጋይ ፑንስ የነጋቸው ፍቅረ ፕሮዳክሽን ማናጅ አቤል ንጉሴ ሜካ አቤል አዶናይ ሚካኤል ረዳት ኤዲተር አቤል ቢኒያም ደጀኔ ዋና ኤዲተር ደጀ መኮንን ሲኒማ አውቶግራፈር ኢብራሂም ከድር ኢብሮ ፕሮሞተር ነቢዩ ዳኔ ነባ አንተነ ፍቅሬ አንተነ ያልባሰ አበራ ኃይለማርያም አበራ ኤልሳዳይ ከበደ ኤልሱ እዮ ፈለቀ እዮ እዮም ሰራ እዮም ሰራ ባባስ ላይ ላይ ሁለቱ ብየው ስለሆነ አመለ ወርቅ በሰበ እናደርጋለን አቤ አበበ ተንት አጋሽ በሳቋት ልጅ እጅግ አስገራሚ ስብዕና አላት በጣም ምርጥ ምርጥ ከሚባሉት አንዷ ነች። ቃል ኪዳን ጥበብ ብቻ በርካታ ፊልሞችን ሰርቷል። አመለ ሽጋ ነው ያልሰራው የለም የሚባለው። ትሩት ሰው ወዳት መስፍን ኃይለ ኢየሱስ ጠጭ በመሰብሰብ ሁሉንም በመውደድ እጅግ አገራችሁ ውስጥ አሉ ከሚባሉት ውስጥ አንዱ ከትልልቆቹ እስካሁን ድረስ በመስራት ጀግና ከሚባሉት እጅግ ምርጡ አሌክስ አባሉ ስለመጣችሁ ጅግርና መሰከራለሁ። ሳልቃን ፊልም ፕሮዳክሽን በስራው ይቀጥላል። መልካም ጊዜ ነበር።
ክሮቻችን ታች ደግሞ ፕሮግራም ይኖረናል። አመሰግናለሁ።